ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬው ነገር በጣም ብዙ ሰው ይጠይቀኛልና በጣም በቀላሉ የሚገኝ ነገር ነው እና ይሄን ቪዲዮ ለምን አልሰራም ብዬ ዛሬ ለመስራት ወሰንኩኝ ማለት ነው። እሺ ምንድነው የኮፒራይት ነፃ የሆኑትን ቪዲዮዎች እንዴት ልናገኝ እንችላለን ለሚለው ነው። ካለ ምንም አፕሊኬሽን በዩቲዩብ ላይ ብቻ እንዴት እንደምናገኝ ዛሬ አሳያችኋለሁ ማለት ነው። ከዛ በፊት ግን ለቻናሌ አዲስ ሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ ሁኑ። ለቻናሌ ደግሞ ቤተሰብ ከሆኑ ከልብ አመሰግናለሁ። ላይክ ሼር በማድረግ ለጓደኞች ያጋሩልኝ አመሰግናለሁ። እና ይሄን ቪዲዮ በላይክ ብንጀምረው በጣም ደስ ይለኛል ማለት ነው። እሺ ወደ ዩቲዩብ እንገባለን። እሺ በመቀጠል እንደዚህ ይመጣልናል። ወደ ሰርች የምናደርግበት ቦታ እንሄዳለን። ሰርች የምናደርግበት ቦታ ላይ እንሄድና እዚህ ጋር ኢትዮጵያ የፈለግነውን ማለትም ዜናዎችን ቢሆን እና የፈለግነውን አይነት እዚህ ጋር ፊልምም ቢሆን ሙዚቃም ቢሆን ሰርች አድርገን እናገኛለን ማለት ነው። በመጀመሪያ እስቲ እኔ በሙዚቃ ልሞክረው አይደለ? እሺ ሚውዚክ አልኩት። እሺ እንደዚህ ይመጣሉናል። እዚህ ጋር እንደምታዩቸው እነዚህ ኮፒራይት የሆኑ ናቸው ማለት እነዚህን አፕሎድ ብታደርጓቸው ወደ ኮፒራይት ይቀይሩባቸዋል ማለት ነው። እሺ ከኮፒራይት ነፃ የሆኑትን እንዴት ማግኘት እንችላለን ብላችሁ ለጠየቃችሁ ደግሞ እዚች ጋር 3 መስመር ያለው ጋር ማለት ነው የፊልተር ምልክቷን አንዴ እንነካታለን። ከዛ በመቀጠል እዚህ ጋር ኮመን ክሬቲቭ ሚለውን አንዴ እንነካዋለን ማለት ነው። በዚህኛው ኮመን ክሬቲቭ ሚለውን እንነካለን። ከዛ አፕላይ እንላለን ማለት ነው። እንደዚህ ያመጣልናል ማለት ነው። እነዚህ ቪዲዮዎች ወይም ደግሞ እነዚህ ሙዚቃዎች የፈለግነውን አይነት ነው ብቻ የቪዲዮም የፈለግነውን አይነት ኢንተርቴይንመንቶችም ይሆኑ ፊልምም ቢሆን እንደዚህ አድርገን ከኮፒራይት ነፃ የሆኑትን አውርደን መጠቀም እንችላለን ማለት ነው። ግን ይህንን ነገር ስንጠቀምበት ወይም ከቪዲዮዋችን መሀል ላይ ብናስገባ ወይም ደግሞ ክሮፕ እያደረግን እየቆረጥን ማለት ነው ብናስገባ የተሻለ ይሆናል። ምክንያቱም ድንገት ሙሉ ነገሩን አፕሎድ በምናደርግበት ጊዜ ድንገት በሞኔታይዝ በምንሆንበት ጊዜ የሆነ ሌላ ችግር ሊያመጣብን ስለሚችል ከት ወይም ደግሞ ድምጽ እየቀየርን ብንጠቀምበት በጣም አሪፍ ነው ብዬ አስባለሁ ማለት ነው። እንደተመቻችሁ ተስፋ አደርጋለሁ። ለቻናሌ አዲስ ሆናችሁ ቻናሌን ሰብስክራይብ፣ ላይክ፣ ሼር በማድረግ ለጓደኞች ያጋሩልኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ይመቻችሁ።